ያልሰማችሁ ሰዎች በፍቅር ጋብዛችኋለሁ ቴሌግራም ላይ ስሙት በጣም መልካም ነው ብዙ ሰዎች ከውጭ ሀገርም ከዚህም እየደወሉ ብዙ ምስክርነት ሰጥተውኛል እግዚአብሔር ቃል በእርግጥ መድኃኒት እንደሆነ በጣም ነግሯል ከዩትብ ከፌስቡክ ከተለያየ ወሬ ራሳቸውን ያዳኑ ሰዎች ነግረውኛል እንዲሁም ደግሞ ህብረት ከማንጋ ማድረግ እንዳለባቸው ሊጠቅም የሚችል ሜሴጅ ሰጥቷልና ራሳችንን በገንዘባችን እግዚአብሔር ካሰበልን ደስታና አቅም እየጎደልን ዋጋ እየከፈልን ከምንኖር የተሻለውን ነገር እንድንመርጥ እጃችን ላይ ስላለ ያ በጣም የሚገርም ጥበብ ነው ተማራችሁት እና ስሙት ቴሌግራም ላይ ገብታችሁ ማለት ነው እሺ ያልመጣችሁ ሰዎች ስሙት ከዛ ደውሉልኝ ምን ያህል ነገር እንተካፈላችሁ ማትረው ጌታ ይባረክ እና እያንዳንዱ ቀን ለእኛ ውድና አስደናቂ ግን ቀን ነው ማለት ዛሬም እንደዚሁ ሙላታችሁ ከየት ይጀምራል የሚል ነገር ልንገራችሁ ያንቺ የኔ ሙላት ከየት ጀምራል ሰው ሁሉ ሰው በምድር ላይ ብታዩት ለምን ትሮጣለ ለምን ትሰራለ ብትሉት ሙላት የሚባል ነገር ከፊቱ ምን አድርጎ ነው አስቀምጦ ነው ለመሙላት ነው ምን ታስባለ ይሄን ለመሙላት ይሄንን እንደዚህ ደረጃ ለመድረስ አስቤ ጎለልና ፕላን አለኝ ታላቅነትን ጋር ነው እየሮጥኩ እያለ ይሮጣል ሲታይ ጥበበኛ ይመስላል አለምም ይህንን ትምህርት ነው ይህንን መንገድ ነው ምን የምታደረግላችሁ ፕሮሞት የምታደረግላችሁ አይ ዝናቡ ቢቆም ይሻላል ከስድስት ሰዓት በኋላ ይዝነት እንጂ ስስነ ፕሬስ ጋድ በደንብ እንደሰብካችሁ ማለት ነው አለውለዛ ሊጨርስብኝ ነው ማለት ፕሬስ ጋድ ምንድን ነው መሰላችሁ ሙላትን ለማምጣት የሆነ ደረጃ ለመድረስ ሰዎችን ይሄኛው በሁሌ ያሳሰብን አስቡ ይሄኛው ዓለም አንተንና እኔን ለማንቀሳቀስ ወይም ለማሯሯጥ ሁልጊዜ ጊዜ የሚነግሯችሁ ጉድለታችሁን ነው ኮምፒቴሽን ነው ከከሌ አትሻለም ከከሌ መብለጥ ትፈልጋለህ እንዲህ መድረስ ትፈልጋለህ እንደዚህ ነው ብሎ አንተን አወዳድሮ የበታች አድርጎ ከዚህ ከበታችነት ካላገኘ መንፈስ ተነስተ እንዴት ቀበላለሁ በሚል ምንም ሞቲቬሽን ስለሌለ ምንም አይነት የምትነሳበትን ነገር ሊሰጠ ስለማይችል ሁልጊዜ። ጊዜ ታች እንደሆንክ እንደ ምንም ነገር እንደሌለ ሳያሳምንህ ሊያንቀሳቅስህ አይችልም አንተም ይህን ካላመንክ ልትኖራ ትችልም ስለዚህ ምንድን ነው ማትነው ከፍታ የሚባለውን ነገር ታላቅነት የሚባለውን ነገር ለማምጣት አምነክ ትንቀሳቀሳል ኢቭን ታላቅነትን በጣም ለማመን ስለፈለግ እና ውስጣችን ፖሰስ ስላደረገን ምንም ነገር አድርገን አንደኛ ኑጣ እንጂ ችግር የለም ይህን ያህል ፖሰስ ያደግናል ለምሳሌ ተዚላቸዋል ኃይሌና ኬንያዊ ሯጭ ሲሮጡ መጨረሻ ላይ ሊቀደም ሲል በጣም ከመጓጓት የተነሳ አጠገቡን ቢገለው እኮ ይችላል ማትሮ ስለዚህ ፓሽኑ ሊደብድበው እንጂ ሽጉጥን ቢይዝ ምን የሚያደርገው ገሎት አንደኛ ቢወጣ እሱን ነው ማትሮ ስለዚህ ውስጡ ይሄንን ያህል በዚህ አይነት አቅም በዚህ አይነት ውድድር በዚህ አይነት ፓሽን ሰዎችን ሞልቶብናል እኔ እናንተ በዚህ ዓለም ላይ ብንኖርም ከእግዚአብሔር እየተማርን ከዚህኛው ዓለም አሳሰብ ራሳችንን ሪኒውድ እያደረግን ወደ እግዚአብሔር መምሰል እየመጣን ያለ ሰዎች ነው ስለዚህ ሳስተምራችሁ ሁል ጊዜ የእኔ አስተያየት ከላይ ይመጣል እንጂ ከምድር አይደለም በምድር የሚጨበጨብለትን ሀሳብ አይደለም የምነግረው ይህን ለመንገርም አልተቀባውም ይህን ለመንገርም እዚህ አልተሰራውም የምናገረው የእግዚአብሔርን አይዲያ ነው የእግዚአብሔር አይዲያ ደግሞ ስናወራ ከዚህኛው ዓለም አይዲያ ጋር ሊያገጫገጫን ይችላል ደስ ይለኛል ስለዚህ ሁላችንም አመናለብ ማት ነው ስለዚህ እግዚአብሔር ሙላት ብሎ የሚጠራውን ነገር እኛ ሙላት ብለን እንድንጠራ ያስፈልጋል ማለት ነው ስለዚህ ሙላት ወይም ከፍታ የሆነ አቺቭመንት ከየት ይመጣል ፊታችን ያለው ው ጎላችን ላይ ያለው ውጫዊ ነገር ላይ ካለ ከየት ውጫዊ ነገር አስቀምጦ ፊታችን አስቀምጦ የሚያሯርጠን ከእግዚአብሔር የመጣ ሲስተም አይደለም ከአለም የመጣ ሲስተም ነው ሙላቱን ልጊዜ ጊዜ ነገ የምጠብቀው ነገር አይደለም እንደ እግዚአብሔር ቃል ማለት ነው አሳያቸዋለ ሙላትን ከፍታን ታላቅነትን ግሬትነስን ከምንም አታመጠም በዓለም ላይም ብታስቡት የመጨረሻ ሮጠው ሮጠው በዓለም ላይ እኛ የምናደንቃቸው የነሱን ሀብት ቁጭ ብለን የምናጠና በጥበብ የገንበቱ ሰዎች ላቸው ሮጭ የምንም የጨበጡት ነገር የለም ብለው ይነግሯችሁን እንጂ ይሄ የመጨረሻ አይነት ስኬት ነው ብሎ የሚደመድምል የለም የሚናገር የለም ዝም ብለን አየር እየጨበጥን ሮጣለን እንጂ አንድ ሰው ባገኘው ነገር ሳትስፋይድ ነኝ ብሎ የሚናገር ሰው የለም የፈለገ ቢሆን ለምን ሰው የሚባለው ነገር ከምድር ኢንግዲንት ከዚህ ዓለም ቁሳዊ ነገር የተሰራ ስላልሆነ አባት ምንጭ ስላለው ያንተን የኔን ትክክለኛ የእርካታ ማንነት በትክክለኛ የሚያቅ የቱጋ ሙሉ እንደሆንክ የሚነግርህ ከአባት ውጭ ስላንተ በምድር ላይ ምንም ይስጥር የለም ምንም ጥበብ የለም ስላንተና ስለእኔ ካወራ አውርቶ እውነትን የሚነግርህ እግዚአብሔር ብቻ ነው። በዓለም ላይ ያተማርከው ትምህርት የምትኖረው ህይወት ስላንተ ማንነት ሊነግር አይችልም ማንም ሰው ሊያቸው ስለዚህ ራሳችንን ማየት ወይ ማወቅ ያለብን እንደ ክርስቲያን እንደ እግዚአብሔር ልጆች ቸርች ከመጣችሁ እግዚአብሔር የሚለውን ነገር ለመማር እናንተ የምትፈልጉትን ነገር እንድናገር አታስቡ እናንተ የምትሹትን ነገር ለመኖር አታስቡ እግዚአብሔር የሚፈልገውን ነው የምናገረው እኔም የምኖረው እኔ የምሻውን ነገር አይደለም አባቴ የሚነግረኝን አስቤ ለመኖር ነው እዚህ የተመጣሁት ስለዚህ የምንናገረው የምናምረው ከኛ ከምናሰው ከያዝናቸው ነገር ጋር አብሮ ስላል እንዳታስቡ ማትሮ በደንብ ልትደባደቡ ሊፈርስ ይችላል ማለት አሜን ደሞ ሊናፈርስ ነው የጠራ ነው ጋድ ስለዚህ ሙላት በአለም ዘንድ ከፊት የተቀመጠ በተለያየ ነገሮች ሁሉ ሰርተው ለፍቶ ሰው የሚያመጣው ነገር ነው ስለዚህ አሁን የመጀመሪያ እግዚአብሔር ሙሉ ነው ስንባል እግዚአብሔር ሀያል ነው ሲባል ማናችንም ስለ እግዚአብሔር ተናገር ሲብል መጀመሪያ እንዳለ ኢዩት የፈጠረውን ሰማይና ምድር ኳክብቱን ተመልከት ጨረቃውን ተመልከት አየሩን ተመልከት አቤ ተብለን እግዚአብሔር ባለው ነገር በሰራው ነገር ሙሉ ለማድረግ እግዚአብሔር ባየውን በሰራው ነገር ለማወቅ እሱን ከፍታ ለመናገር ከጀመራችሁ ወድቃቸዋል እግዚአብሔር አንዳች ነገር የሰራው ነገሮች ሁሉ የእሱን ሙላት የሚያሳይ ነገር ሰርቶ አቅም የሰራውን ሁሉ የሰራው ከፐርፐዝ አንጻር ብቻ ነው ለሰው አስፈላጊ ነው ብሎ ነው እንጂ እኔ ላይ የሆነ ነገር መደነቅ ያመጣልኛል ሙላትን ያመጣልኛል እግዚአብሔር የሚባለውን ሰሜን ምን ያደረገኛል ያስከብርልኛል ይሄንን ማንነት ያመጣልኛል ብሎ ከሱ የወጣ ነገር የለም አንዳንድ ሰዎች እግዚአብሔርን በማንነቱ ስለማያውቁት እኔ እንኳን ተመልከት ፈጥሮ እንደዚህ አድርጎ ብለ ይናገራሉ ማለት ይሄ ወደቀ ነገር ነው ብለናል ብዙ አስበናል ማለት ስለዚህ እግዚአብሔር ሰማይን ሲያስብ በሰማይ ውስጥ ይህንን ፈጥሮ አየር ነገር አድጎ እግዚአብሔር ማን የሚለውን ነገር ክብር አምጥቶ ለማንበርከክ አይደለም ምድርም ለሰው ስለምታስፈልግ በንጹ አሳቡ ለሰው ኖኖሪያ ስለሆነች ምን ሰራ እያንዳንዱን ነገር ብትጠይቁት ፐርፐዝና ዓላማ አላማ ስላለው ነው የሰራ ከሰው ከበድላቸው ከወለዳቸው ልጆቹ ጋር ተስማሚና ጠቃሚ ስለሆኑ ብቻ ይሰራል እንጂ እኔ አምላክ የሚለውን ነገር ክብርን ለማምጣት ሙላትን ለማምጣት ማንነቱን ለመግለጥ የሰራው ነገር ውድድርም ምንም ነገር የለበትም እግዚአብሔር እስኪ ወደ እግዚአብሔር ተውና ወደ ቤታችሁ ስግቡ በቤታችሁ ውስጥ ያለውን ብርጭቆ የገዛችሁት ለመደነቅ ነው ውኋ ለመጠጣት ነው በቤታችሁ ውስጥ ያለውን ነገር ውድቀት ካለ ለመደነቅ የምትሰሩ ሆነ ወድቃቸዋል ለምን እናንተ ራሳችሁን አላመናችሁ ማለት ነው በቤታችን ውስጥ ያሉት ማንኛውም ውቃ ያገዛ ናቸው ተረፈዛቸውን አይተን አላማቸውን አይተን ይሄ ብርጭቆ ይሄ ሳህን ይሄ ዕቃ ያገለግለኛል እኔን ይጠቅመኛል ከሚል ሀሳብ ነው እንጂ እኔ ምን ያህል ሀብታም ነኝ እኔ ምን ያህል ሰው ነኝ የሚለውን ነገር ሰው ያቶ ያመሰግነኛል ነሴን ከዚህ ያይልኛል ብለን አይደለም ለሚያደግ ናቸው የኛ አይምሮ ነው የሚያስቡ ስለዚህ እግዚአብሔርም በእኛ በመልኩና በአምሳ ላይ ፈጠረን እግዚአብሔር በሰራው ነገሮች ሁሉ ምን ያህል ሱፐር ጋድ እንደሆነ ታስበው አደለም እግዚአብሔር ከውጭ አውጥቶ ከሰራቸው ነገር ጋር ብጠይቁት ነው ሰማይን ጫረቃን የፈጠርከው ጨረቃ የምትባለው ነገር ማታ እንደዚህ እንደዚህ ሰውን ስለምጠቅም ነው ነው የሚነግረው አየ አንተ ግን መተ ጨረቃ ኮ ልንቀሽ ያለት ብትንፈራፈር ስማይልም አያረግም ማታ አብድሃለ ወይ ስለዚህ የእግዚአብሔር ሙላት ምኑ ነው የእግዚአብሔር ሙላት ማንነቱ ነው የእግዚአብሔር ሙላት ምኑ ነው ማንነቱ ነው ከባህሪው ተነስቶ ብቻ ነው ሙሉት ሙሉ ነኝ የሚለው ምንም ነገር ሳይሰራ ምንም ነገር ሳይፈጥር ምንም ነገር ሳያወጣ እግዚአብሔር በራሱ ምንድነው ማትሮ ሙሉ ነው ኮምፕሌት ነው ጉርለት የለበትም ስለዚህ ነው በሐዋርያ ሥራ መራፍ 17 ቁጥር 24 ላይ እግዚአብሔር አንዳንች እንደሚጎለው ልናስብ አይገባ ምንድነው የሚያደርገው አንዳች ምን እንደሚያደርገው እንደሚጎለው ከጉዳት ከጉለት ተነስቶ የሰራው ነገር የለም ግን እንደ ጊዜ እንደምነግራችሁ ሰው አንዳች ነገር ሲሰራ ከጉለቱ ተነስቶ ነገሮችን ስለሚያደርግ ልክም እግዚአብሔር የጎደለውን ነገር ለመሙላት የሰራ ሊመስል ይችላል ኢቭን እኔ እናንተ በነፃ የምንዋደድ ምንወደድ ምንፈጠር ስለሚያመስለን ላገለግለው ነው ምድርን ልገዛ ነው አላማ ስላለው ነው ለዝማሬ ነው ብለን እናስባለማት ለምን ያለ ሂሳብ የሚፈጠር እንዳለ ስለምታስብ ይሄ የምድር ፍቅር በዋጋ ስለሚወድ ከአንተ የሆነ ነገር ሳያገኝ የማይወድ ስለሆነ እግዚአብሔርም ከዚህ ውጭ ወደኛል የሚል ሀሳብ የለንም ስለዚህ እግዚአብሔር የሆነ ነገር ከኔ ለማግኘት ካላሰበ የሚሰራው ነገር የለም ስለዚህ እኛ መንፈሳዊ አድርገን እንድንገዛ እንድናገለግል እንድንዘምር እንድናመልከው ይህንን ብለን አስባለን ባይብል ግን አንዳች እንደሚጎለው ነገር ስለዚህ እግዚአብሔር ለምን ፈጠራችሁ ብትኖር ሊያመልከኝ ብሎ አንድ ነገር ያደርገለም ያኛውም ራሱ ትክክለኛ ነገር አለው ይ ጥቅሶች ምንድነው ብዙ ሰዎች ሚሉት ይህን ጥቅስ ህዝቤን ሊያመልክለን ለቅ ብለውን ነገር ነው እሱ ሀሳቡ ያ ነው ማለት ነው ጋር ማድለ ማለት ስለዚህ ዛሬ አንደ ገለንገራችሁ እግዚአብሔር ነገሮችን ሁሉ የሰራው ኦሪጂናል ኢየሱስ በቱ ሲናገር ህይወት እንዲወድላችሁ ህይወትም ምን እንዲያደርግላችሁ በመልኩና በአምሳሉ ስለ ህይወት ስለ ራሱ ህይወት አስቡ ማንነቱን በፍቅር ለማካፈል ራሱን ለማብዛት አስበው እግዚአብሔር እኛ ነው ወለደ እንጂ በእኛ ለመጠቀም ስለዚህ እንዲያውም መቶ ፐርሰንት ለሰው እግዚአብሔር ነው ከሰው ወደ እግዚአብሔር የሚሄድ ምንም ነገር የለም ሁሉን ነገር ህይወትን የሚባልም ምንም ነገር ያገኘ ነው ከማን ምንጫችን እሱ ከእሱ በፊት አልነበርንም ከእሱ ወጥተ እሱ ልታገለግል አትችልም ከእሱ ወጥተ እሱ ልትሞላ አትችልም እንዳታስበው ፍቅርንም ከእሱ የተቀበልከው ህይወትንም ከእሱ የተቀበልከው ያ ሆነን የምንመላለሰው በሱ ነው ብሏል ከእሱ ሌላም የለ ነው ስለዚህ እንዳታስቡ እግዚአብሔር የሆን ነገር ጠቀማሉ ብላች አታስቡ አይምሯችሁ ከተከፈተ መቶ ፐርሰንት በእግዚአብሔር ለመደሰት ታስቡ ባለፈው አምስት ቀን አስተምረቸው ተፈላጊ ነኝ የሚለው ትዝላችኋል ራሱ የፈለገ ማን ነው አሁን ግን ባይብል ላይ በምድር ላይ ግ ነው ፈልግ ፈልግ ተብለ ተስፋል መፈለግ አትችልም የፈለገ ማን ነ እግዚአብሔር ፈልገም አጠቃንተ ስለዚህ እግዚአብሔር ነው አንተ ጋር መሆን የሚያጓጓው ከአንተ በላይ እግዚአብሔር ነው ልጆቼን ወጥቼ መጀመሪያ ማየት የምፈልገው ደስ ይለኝ ተደብቄ ሳሌም ነቶ ፈለግከኝ ደሳለኝ አደለም ማለት አባት ነኝ ማግኘት የምፈልገው ነው ነኝ ማለት ምፈልገው እኔ ነኝ እንዲሳከለት ምፈልገው እኔ ፕላን ማድረገው እኔ ነኝ እመሰራው እኔ የተጣበቅኩት ከልጄ ጋር እኔ ነኝ በፍቅር አማካኝነት እግዚአብሔርን በፍቅር አማካኝነት ካንተ ጋር ተጣብቋል ካንቺ ጋር ተጣብቋል ስለዚህ ምንም ስፔሻል አትራክ የሚስበው ነገር መፍጠር አያስፈልጋችሁ ስለዚህ ተረጋጉ ማለት ነው ስለዚህ እግዚአብሔርን ከእሱ ወጥቶ እሱ ለማገልገል እሱ ለመሙላት እንዳታስቡ ሙላታችን ማን ማትረው ስለዚህ እግዚአብሔር ብቃት ማንነቱ ነው ስራ ሁሉ የተሰራው ከዓላማ አንጻር ነው እንጂ እግዚአብሔር ከውጭ የሚሞላው አንዳች ነገር የለም እግዚአብሔር ከውጭ የሚሞላው አንዳሽ ነገር ቢያጣ ኖሮ የመጀመሪያ ልጁን ሲያጣ ይሞት ነበር እግዚአብሔር አደለ እንዴ እግዚአብሔር ጋር ምንም ሉዝ አድርጎ ማጣት እንደሌለ ስለሚያስብ በፍቅር ስለወለደ ልጁን ሲያጣው የሳቀ ነው የሚኖረው ለምን ደግሞ ሊያገኘው እንደሚችል በምንም ኮስት መን ስለሚያደግ ወይኔ ሉዝ አደረግኩኝ የሚል ቅንጣት ሀሳብ የለው ባክ ስታደረግ ትናዱ አናተን ብሎ የሚያመጣ መሰለ እንዴ እና ሚልህ ስለ ፍቅር ብቻ ነው ስለዚህ ከእግዚአብሔር ሄዶ እግዚአብሔርን የሚጎዳ ሰው የለም ሃይማኖት እንደሚያ እግዚአብሔርን አታሳዝኑ የምን እንደዚህ ቀልድ እግዚአብሔርን እንዳታሳዝኑ ሀዘን የሚባል ሱጋ የለም ቋንቋውንም አያቀውም እግዚአብሔርን ማሳዘን እግዚአብሔርን መበደል አይደርስም አታስበው ሀዘን የሚባል ሱራ የሆን የሆንከው እንኳን አንተ ባደረከው ነገሮች ሁሉ እንኳን መቶ የሚያድነህ ማነት ሲያድነህ ደግሞ ምንድን መሰለ ተጨንቆና ላባለ ቦታ አለ ለምን እሱ በማንነቱ ሙሉ ስለሆነ የሚያጎለውም የሚያሞላውም ነገር የለም ስለዚህ ያንተም የኔም በመልኩና በአምሳሉ የተፈጠርን የእግዚአብሔር ልጆች ሙላታችን ልክ እንደ አባታችን ማንነታችን ነው ሽን ልክ እንደ አባቴ ልክ እንደ አባቴ እንደ ማለት ልክ እንደ አባቴ እግዚአብሔር እንደወለደ በመልኩና በአምሳሉ የሆነ ነገር እንዲጎለኝ አድጎ እንድፈልግ አድጎ አሳንሶ የሆነ ከውጭ የሆነ ነገር እሞላለሁ ብዬ እንዳስብ የፈጠረኝ አምላክ አደለም እግዚአብሔርም ከሙላቱ አይደለ ከራሱ ሙላት ከራሱ ማንነት ህይወትን ሰጥቶ ሙሉ አድርጎ ምን አድርጎኛል ወልዶኛል ስለዚህ በእግዚአብሔር መልክና አምሳል የተወለዱም ልጆች ሙላታቸው የሚጀምረው ከማንነታቸው ነው ለዚህ ነው ጸጋና እውነትን ተሞልቶ በመካከላችን እኛም በእርሱ ምረት በጸጋ ላይ ምንድን ነው ተቀብለን በእሱ ሙላት ምን አድርገናል ተሞልተናል ስለዚህ እግዚአብሔር በዚህ ሰዓት ለልጆቹ የሚያስበው የሰጣቸውን ኮምፕሌትነስ ሙላት ነው የሚጀምረው ይሄንን ሙላት የምታገኙት የምታውቁት በምንድን ነው ማለት ነው አባታችሁ ማን እንደሆነ በማወቅ ስታሳልፉ ከእግዚአብሔር ጋር ህብረት ስታደረጉ በዛ ህብረት ውስጥ የእናንተን ሙላት ታገኛላችሁ? ሙላት እንዲሁ በተፈጥሮ በማንነታችሁ ያገኛችሁት ነው እግዚአብሔር ህይወት ብሎ የሚጠራው ነገሮች ሁሉ ጽድቅን ሰላምን ደስታን ነው ይሄንን በመንፈሳችሁ ሁላችንም እግዚአብሔር ምንም ነገር ሳንከፍልና ሳንሮጥ ሁሉን ነገር በነፃ ምን አድርጎናል ሰቶናል ስለዚህ ማናችንም በእርሱ ሙላት ተሞልተናል ፕሬዝ ጋር የጎደለብን አንዳች ነገር የለም ከእርሱ ሙላት አንደኛ ዮሐንስ ወንጌል ምዕራፍ አንድ ቁጥር 16 ላይ ከማን ሙላት ወቅ አንድ ነገር አስቡ አንድ ነገር አስቡ እግዚአብሔር ትልቅ አቤት እግዚአብሔር ማስተዋሉ አይመረመረ አንዳንዴ በጣም ከበጣም ስናወራ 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 ማንም ይችል የለም ግን ይህንን ያለውን እግዚአብሔር እንግዲህ ያለውን ነገር ግን አቀብሎ ማረፍ አንችልም እግዚአብሔር ምን ያህል ስማርት እንደሆነ ምን ያህል መልካም እንደሆነ አይታቸዋል እሱ ራሱ እግዚአብሔር ምን አለ ከእርሱ ሙላት ከእኔ ሙላት ማለት ነው ከእርሱ ሙላት ሁላችን በጸጋው ላይ ጸጋን ምን አድርገናል ከማን ሙላት እግዚአብሔር ሙሉ ነው ከተባለው ሙላት ሁላችን ምን አድርገናል ማለት ምን አድርገናል ማለት ነው ስለዚህ እግዚአብሔር እናንተን ሙሉ ያደረጋችሁ ሲፈጥራችሁ ነው እንጂ ገብታችሁ በምድር ላይ ስጋ ከለበሳችሁ በኋላ ባገኛችሁትና በሰራችሁት ነገር አይደለም ስለዚህ ዛሬ መጀመሪያ ሙላታችሁን በማንነታችሁ እስካላገኛችሁ ድረስ ድልና ስኬትን ውጭ ካስቀመጣችሁ እንደናንተ ዋጋ ሚከፍል የለም እንደኔ እናንተ ዋጋ ሚከፍል የለም ለምን ያላገኘናቸው ሙሉ ነን ብለን ጎደሎነን ብለን የሚያሯሩጠ መንፈስ ካለ ሄደን ሄደን ብናገኝም እንኳን ሙላትን ልናገኝ ቆላሲያስ ላይ ደግሞ ድጋሚ ቆላሲያስ ላይ ቆላሲያስ ምራፍ ሁለት ላይ ቆላሲያስ ምራፍ ሁለት ቁጥር ዘጠኝ ላይ እንደዚህ ይዛል የሞለኮቱ ሙላት ሁሉ በአካሉ በእርሱ ይኖራል እናንተም የገዥነት የስልጣናት ራስ በሆነው በክርስቶስ ሙሉ ምን ሆናቸዋል ሙሉ ሆናቸዋል ምን ሆናቸዋል ይህ የሚናገረው ስለ ምን አናችሁ ነው ማጥራው ስለ ማንነታችን ነው ይሄ ሙሉ ተወናላችሁ ማለት ነገ ራያችሁ ሞልቶ ነገ የሆነ በቢዝነስ ደረጃ የሆነ ነገር ደርሳችሁ የሆነ ነገር ሙሉ ተወናላችሁ ብሎ አይደለም የነገረን እግዚአብሔር የሚናገረው አሁን ስላለን ህይወት ነው ስለዚህ እናንተ በሞለኮት ሙላት ሁሉ ራስ በሆነው በክርስቶስ ተሞልታችሁ ብቁ ሙሉ ናቸው ስለዚህ ሰው የመጀመሪያው ማረፍ ያለበት መጀመሪያ ራሱን መቀበል ያለበት በማንነቱ አሁን ሰዎች የመጀመሪያ አዳምንም ከመውደቁ በፊት ብታስቡ ሙላትን ወይም ብቃትን የሚያገኘው ከተፈጠረበት ከውስጠኛው ማንነቱ ነው እንጂ ከሚኖርበት ዓለም ለሚኖርበትና ለሚያሳልፈው ዓለም ገዢና አስተዳደሪ እንደሆነ አድራጊ እንደሆነ ያስባል እንጂ ከዛ ከሚሰራው ነገር ሁሉ ተነስቶ እኔ ሙሉ ነኝ ብሎ የሚናገር ማንነትም አልነበረው ይህንም በምን አላቸው ስትሉት ሁለተኛው አዳም መቶ የተረከው ሰው ያጣሁን ህይወት በሁለተኛው አዳም የተደበቀው የፈረስት የመጀመሪያው አዳም ሚስጥር ምን አርጓል ማለት ተገልጧል ስለዚህ ሁለተኛው አዳም በምድር ላይ መጥቶ ሙላቱን ከምን ጀመረ ማት ነው ከማንነቱ ስለዚህ ኢየሱስ የምትጠይቁት በየምድረ በዳ እየዞረና እየተቀጠለ ሲሄድ ስታስቡት ሁሉን ነገር ሙላት ማን ነው የምትሉት ማንነቱ ነው ከሚያገለግለው ከቅባቱ ከስራው ከሚያገኘው ከሚሰራው ከማንኛውም ነገር እኔ ነኝ ብሎ የሚጠቁመው ነገር የለም ስለዚህ ነው ኢየሱስ አንተ ማነ ነ አፖስትል ሰባኪ ሀብታም ነ አንዳች ነገር አይናገርም እኔ የማን ልጅ ነኝ የእግዚአብሔር ልጅ ሙላቱ ኬት እንደሚጀምር ነገር ውድቀት ነው የኃጢአት አንዱ ከጎዳን ነገሮች ሁሉ ከተቀበርንበት ክብር በታች እንድንወርድ አድርጎናል ስለዚህ እኛ የራሳችንን ክብር ማየት ትተን ፊዚካል ግሎሪስ ገብተናል ስለዚህ ቁሳዊ ዓለም ውስጥ ስለገባን ክብርን ከእግዚአብሔር ውጭ ለማግኘት አይምሯችን አምኗል ስለዚህ ምንላለ ማለት ነው ክብር ብለን የምንጠራው የሚታየውን ዓለም ነው እንጂ የራሳችን አይደለም ሰይጣንም ፕሮሞት የሚያደረገን ወይም ማኒፕሌት የሚያደረገን ክብር በሚባለው ኢንግሪዲንት ነው ክብርን ግን ምን ይህ እውነተኛውን ክብር ግን አንተ እንደጎደልክ ስለሚያቅ ክብር ለምን ሴጣን አዲስ ነገር መፍጠር አይችልም ግን የእግዚአብሔርን ነገር እያመሳሰለ ምን ያደርጋል ያሳይካል ስለዚህ ምን አለማት እግዚአብሔር ክብር ብሎ የሚመጥረው ማንነትህን ነው ለምን ሰው ሁሉ ሰራ ከእግዚአብሔር ክብር ምን አደረገ ያም ክብር ብርና ወርቅ አይደለም ያም ክብር የማን ክብር ነው የልጅነት ክብር ነው ስለዚህ በምድር ላይ ሴጣን መጣና ክብር ማለት ይህ ዓለም ስልጣን ብርና ወርቅ ከውጭ የሚገኝ ነው ብሎ ነገረ ስለዚህ ምን ያሳያል ክብር ሲባል በጣም ታዋቂ የሆኑ ሰዎች በብር ሀብታም የሆኑ ሰዎች በውቀት ጠገኑ ሰዎች ያሳየና ክብር ማለት ልብስና ኑሮ ነው ይህ ነው ብሎ ይነግራል ማለት ከዛ ይሄን ብሎ ስላሰበ እኛም እንደ እግዚአብሔር ልጆች ይሄንን የራሳችንን ክብር ትን ክብር ብለነው ለምናስበው ነገር መሮጥ እንጀምራለን ለዚህ ነው ሁለተኛው አዳም ወደዚህ ምድር ሲገባ ለቅጽበትም የዚህ ዓለምን ክብር አሳየው አሳየው ማለት ምንድን ነገረው ማለት ይሄኛው ልጅ ግን በእውነተኛ ክብር ወደ ዓለም ስለገባ ይሄንን ክብር ብሎ አይቆጥርም ስለዚህ አለም ቢን ባደብሩ እየሄደ እኔ የከበርኩ ነኝ ይላል ማለት ስለዚህ ማንም ሰው ከውጭ ባገኘው ነገር ማንነቱን የማይገነባ ሰው ሆነ መጣ ስለዚህ አንተን እኔም በእግዚአብሔር አምሳልና መልክ የተፈጠርን ሰዎች ከውጭ የምናገኘው እኔ እናንተ ሰርተን ራሳችን ሙሉ የምናደርግበት አንዳች ነገር የለንም እቺ ምንም የቀረብን ነገር የለም ግን ይሄንን ውጫዊ ነገሮችን አለም ባሳየን በነገረን መንገድ እንድን ለማግኘት ለማሰብ ከሄድን ከሮጥን የምንጓዝ ከሆነ የምናተርፈው ሀዘንን ነው እንጂ ክብርን አይደለም ለምን አለም የምትሰጣችሁ ነገሮች ሁሉ መሰረት አልባ ስለሆነ የሚቆም ስላልሆነ ስለዚህ ዛሬ ልክ እንዳባታችሁ ልክ እንደ ከውጭ የምኖረውን ህይወት አላማውን ተመልክቼ ፐርፐዙን ተመልክቼ የሰራለሁ እንጂ ክብር እንዲማንድ አድርግ አይደለም ክብርን ለማግኘት አለ እኔ በራሴ የምንለኝ ሙሉ ነኝ የጎደለብኝ ስለዚህ ጸል ጹም ጩህ የሚለ ከጉድለት ከሆነ አቁመው የዛን ጊዜ ጸሎታ ያስፈልግ ትምህርት የሚያስፈልግ ለምን ይሄንን ዊን ካላርክ በራስ ሳትስፋይድ እንደሆንክ ካላየህ በስተቀር ተሰቃያል ስለዚህ ብዙ ሰዎች በሚፈልጉት ነገር ባሪያ ሆነው ለእግዚአብሔርም ሳይገዙ በከንቱ እየተሰቃዩት የሚኖሩት ማለት ነው የእውነት አስቡ የእውነት አስቡ በምድር ላይ ባገኘናቸው ነገሮች ሁሉ ከሰከንድ ከሰዓታት ብሏ እኛ ጋር የቆየ ደስታ የለም እንዲያውም የከፈልነው ክፍያ ብዙ ነው በጤንነት በበሽታ የከፈልነው ክፍያ ብዙ ነው ስለዚህ እንዳትሸጉዱ አንተ ከምትኖረው በላይ የበለጠ ክብር አለ አንተ ከምትኖረው ቤት በላይ የመጠረ ክብር አለ አንተ ከምታደረገው በላይ ጎል አንተ ክብር አለ ክብር ከውጭ አለም የተቀመጠው ስኬት ከውጭ አለም የተቀመጠው አንተ ራስ ተሳክታል አንተ ራስ ሙሉ ሆናል አንተ ራስ የረካ ሆናል ለኑሮ ወርከታ የምትሰጠው አንተ ነው ለኑሮ ክብር የምትሰጠው አንተ ነው ከውጭ የምታገኘው አንዳሽ ነገር የለም በዚህ ተስፋ መቁረጥ አለባቸው እንዳት ወይኔ እሺ ታዲያ ለምንድን ነው ሙሉ ሆኜ ጉድለት የሚሰማኝ የስ ጉድለት የሰማ በሥጋ ስላሰብክን በውጫዊ ነገር ራስንስለካ ነው በውጫዊ ያሉት ነገሮች ሁሉ እግዚአብሔር እንኳ ቁሳዊ ነገሮች መወስጥ የመወስጥ የሞተ ተራ ነገር ነው ምንም ውጅ ደም ሳያስፈልገ ብትፈልግ ክፎነ የምታገኘው ነገር ነው ቀንተ የምታገኝነው ሰርቀ የምታገኘው ነገር ነው መንፈሳዊ እንዳታረጉት ስፒሪዋል ምንም ቆንጣት ነገር የለበትም ግን ማንነት የሚባለው ነገር እግዚአብሔር እንዲሁ በነፃ ሙሉ አድርገን አይ አይደለም እግዚአብሔሩ ነገ እንዲህ ደርሽ ነውታለ መንገዱ ጨርቀ ለችው ማንም የከለክላቸው የለም ግን ህይወት በሰፈሪንግ እንግ ነው የሚኖረው